ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም በትዊተር ገጻችን ያገኛሉ። የተለያዩ መረጃዎችን በቀላሉ ያገኛሉ። አስደሳች ሰበር ዜናም በነገው ዕለት አፍሪካ ህብረት በሚገኘው ነጃሺ መስጂድ ህዝበ ሙስሊሙ በነቂስ ወጥቶ የጁሙዓ ሰላቱን እንዲሰግድ ጥሪ ቀረበ። ሁላችንም የራሳችንን ምንጣፍ ይዘን ወደ ነጃሺ መስጂድ። የአዲስ አበባ ከተማ አስተዳደር ግንቦት 12 2012 ለህዝበ ሙስሊሙ የነጃሺ መስጂድ መስሪያ ይሆን ዘንድ 30 ሺህ ካሬ ሰጥቶ የነበረ ቢሆንም የመጅሊስን ተቋም የተቆናጠጡ አካላት ከይዞታ ማስከበር እና በግንባታው ረገድ እጅግ ደካማ ሊባል በሚችል መልኩ አፈጻጸም አሳይተዋል። ከዚሁ የነጃሺ መስጊድ ግንባታ ጋር ተያይዞ ህዝበ ሙስሊሙ በከፍተኛ ሁኔታ መስጂዱ እንዲሰራና ለህዝቡ በጊዜያዊነትም ቢሆን አገልግሎት እንዲሰጥ ግፊት እያደረገ እንደሆነ ይታወቃል። በዛሬው ዕለትም በዶዘር በመቆፈርና በመደልደል ለስግደት ያመች ዘንድ እየተሰራ የሚገኝ ሲሆን በነገው ዕለት ህዝበ ሙስሊሙ በነቂስ በመውጣት አፍሪካ ህብረት አጠገብ በሚገኘው የነጃሺ መስጂድ ውስጥ የጁሙዓ ሰላቱን እንዲሰግድ ጥሪ ቀርቧል። ስለሆነም በነገው ዕለት ቀጠሯችንን ወደ ነጃሺ መስጂድ እናድርግ። እግሮች ሁሉ ወደ ነጃሺ መስጂድ ይጓዛሉ። የጁሙዓ ሰላት ነገ አፍሪካ ህብረት አጠገብ በሚገኘው ነጃሺ መስጂድና ኢስላማዊ ማዕከል ይሰገዳል። አፍሪካ ህብረት አጠገብ በሚገኘው ነጃሺ መስጂድና ኢስላማዊ ማዕከል የተለያዩ የፕሮጀክቱ ስራዎች ዝግጅት በመከናወን ላይ ሲሆን ከነገ ጀምሮ የመጅሊሱ አመራርን ጨምሮ ለአካባቢው ሙስሊም ህብረተሰብና ፕሮጀክቱን ለመደገፍ በሚገኙ ታዳሚዎች የጁሙዓ ሰላት ይከናወናል። የዚህ ዝግጅት አካል የሆኑት የአጥር ንድፍ ዲዛይን ስራ፣ የሳይት መሬት የማስተካከልና የማጽዳት ስራዎች እየተከናወኑ ይገኛሉ። በዚህ ጥረት አህለል ኸይሮች የመስገጃ ምንጣፍ፣ የነጻ ዶዘር፣ የሚንበርና ሌሎች አቅርቦት በአጭር ጊዜ ውስጥ የተደረገ ሲሆን በቀጣይ በሳይቱ የሚደረጉ መጠነ ሰፊ የፕሮጀክት ግንባታ ከወዲሁ መነቃቃትን የሚፈጥር ሆኖ ተወስዷል። ሶላት ለመስገድ ሲመጣም አንደኛ የኮቪድ መከላከያ ፕሮቶኮል መጠበቅ፣ የአፍ መሸፈኛ ጭንብል፣ ሳኒታይዘር፣ የራስ መስገጃ መያዝ። ሁለተኛም ለሰላት ቀድሞ በመምጣት አላስፈላጊ መጨናነቅን ማስወገድ። ሶስተኛም ለአስተባባሪዎችና የጸጥታ አካላት ተገቢውን ትብብር ማድረግ። አራተኛም ከቤት ውዱ አድርጎ መምጣት። ስለዚህም ነገ እግሮች ሁሉ ወደ ነጃሺ መስጂድ ያመራሉ። ከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያዘጋጀናቸውን መረጃዎቻችንን ልናደርሳችሁ ተመልሰን መጥተናል። በቅድሚያም አርዕስተ ዜናዎችን እናስቃኛችኋለን። ፕሬዚደንት ጆ ባይደን ወደ መሪነት በመጡ በሰዓታት ውስጥ 9 የትራምፕ ውሳኔዎችን መሻራቸው ታውቋል። ፕሬዚደንት ባይደን በአዳዲስ ፖሊሲዎች ላይ ሲፈርሙ ከቀለበሷቸው ፖሊሲዎች መካከል በ7 ሙስሊም የሚበዛባቸው ሀገራት ላይ የተጣለው የጉዞ እገዳ እንደሚገኝም ተገልጿል። አንዳንድ ቀን ጾማችንን እናድራለን፣ አንዳንዴ እንበላለን፣ በመቀሌ የሚገኙ ተፈናቃዮች ተናገሩ። በትግራይ የተነሳው ረሃብም ምን ይመስላል? የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል መሐመድ ተሰማ 2 የጁንታው ከፍተኛ አመራሮች እጃቸውን መስጠታቸውን አስታወቁም። ቱርክ እስራኤል በዌስት ባንክ የወረራ ሰፈራውን ለመቀጠል መወሰኗን አጥብቃ ማውገዟ ተሰምቷል። እነዚህንና የመሳሰሉ ፕሮግራሞቻችንን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝሩ እንሸጋገራለን። አንዳንድ ቀን ጾማችንን እናድራለን፣ አንዳንዴም እንበላለን፣ በመቀሌ የሚገኙ ተፈናቃዮች ተናገሩም። ከትግራይ ክልል የተለያዩ ዞኖች ተፈናቅለው በመቀሌ ከተማ በሚገኙ ትምህርት ቤቶች የተጠለሉ ዜጎች በችግር ላይ እንደሚገኙ እየተናገሩ ይገኛሉ። ቢቢሲ ሬዲዮ ያነጋገራቸው ተፈናቃዮች አሁን ካሉበት ችግር በተጓዳኝ ወደ ቀደመ ቀያቸው ለመመለስ ስጋት እንዳደረባቸው ገልጸዋል። ከተፈናቃዮች መካከል ፈረይ አንዷ ናት።
ሽሬ ጦርነቱን ሸሽታ የመጣች ነች። ለሬዲዮ ጣቢያው ተከታዩን ብላለች። ልጆቼንና ባለቤቴን ይዤ የ80 ዓመት ሽማግሌ አባቴን ለብቻው ጥዬ ነው የመጣሁት። ያየሁትን ነገር ለመናገር አቅም የለኝም። ከባድ መሳሪያ በላያችን ላይ የተተኮሰብን እርጉዝ ሴቶች መንገድ ላይ እየወለዱ አንዱን አንስተን አንዱን ጥለን ነው መቀሌ የደረስ ነው። እነዚህም የሚበሉትን ያጡ አራስ እናቶች አሉ። ሁሉም ችግር ነው። ባለፈው አንድ ንጽህና መጠበቂያ ሞዴስና አንድ አንሶላ ጨርቅ መጥቶልን ነበር። የመቀሌ ህዝብን የሰጠን ይህንንም ግማሹ አግኝቶታል፣ ያላገኘም አለም። በዚህ ምክንያት የሚቀይሩት ጨርቅና ሞዴስ አጥተው ከቤት የማይወጡ ሴቶችና እናቶች አሉ። እኛም ልብስም ሆነ ጫማ የለንም። ብዙ የሚጎድልን ነገር አለ። ሌላኛው ተፈናቃይ አቶ ተስፋዬ ተከታዩን ብለዋል። እኔ ሁለት ነገር ነው እየተጎዳሁት። ከሁለት ዓመት በፊት ከጎንደር ተፈናቅዬ መጣሁ። ያለኝን ገንዘብ ሰብስቤ በ500,000 ብር ባድመ ከተማ ላይ የወርቅ ማንጠሪያ ድርጅት ከፈትኩ። ሽራሮ ላይ ደግሞ ጋራዥ ከፍቼ የመካኒክ ስራ እየሰራሁ ነበር። አሁን ሁሉንም አጥቻለሁ። ማንኪያ ሳይቀር ነው የዘረፉኝ። በሌላ መረጃም ቱርክ እስራኤል በዌስት ባንክ የወረራ ሰፈራውን ለመቀጠል መወሰኗን አጥብቃ አወገዘች። የቱርክ የውጭ ጉዳይ ሚኒስቴር በዌስት ባንክና ምስራቅ ኢየሩሳሌም 2572 ህገ ወጥ የሰፈራ ክፍሎችን ለመገንባት የታቀደውን እቅድ ወረራ ነው በማለት አጥብቆ ነው ያወገዘው። እስራኤል 2572 ቤቶችን ለመገንባት አቅዳለች። ከነዚህ ውስጥ 2112ቱም በምዕራብ ባንክና 460 በምስራቅ ኢየሩሳሌም ይገኛሉ። ሚኒስቴሩ አጽንኦት የሰጠው በሁለቱ ሀገራት የመፍትሄ ማዕቀፍ ውስጥ የኢየሩሳሌምን ሁኔታ ከመቀየር በተጨማሪም ፍልስጤማውያን የራሳቸውን መንግስት እንዳይመሰርቱ ለመከልከል አደገኛ አጋጣሚ በመሆኑ ወራሪነትን የሚያንጸባርቅና የአካባቢውን ሰላም ለማምጣት የሚያደርገውን ጥረት የሚያደናቅፍ ነው ብለዋል። ቱርክ ለተባበሩት መንግስታት እስራኤል እነዚህን ህገወጥ ድርጊቶች እንድታስቆምና ቀጣይ ጥሰቶችንና በደሎችን እንድትገድብ ግፊት እንዲያደርጉ ጥሪ አቅርባለች። ማክሰኞ እስራኤል በተያዘችው ዌስት ባንክ ውስጥ 2572 አዲስ የሰፈራ ክፍሎችን ለመገንባት ጨረታ ማውጣቱን ልብ ይሏል። ቀጣይ ወደ ሆነው ዜናችን ስንሸጋገር ፕሬዚደንት ጆ ባይደን ወደ መሪነት በመጡ በሰዓታት ውስጥ 9 የትራምፕ ውሳኔዎችን ሻሩ። የአሜሪካና ሜክሲኮ ድንበር አጥር እንዲቆምና አሜሪካ ወደ አየር ንብረት ለውጥ ስምምነት እንድትመለስም ተወስኗል። ፕሬዚደንት ባይደን በአዳዲስ ፖሊሲዎች ላይ ሲፈርሙ ፕሬዚደንቱ ከቀለበሷቸው ፖሊሲዎች መካከል በ7 ሙስሊም የሚበዛባቸው ሀገራት ላይ የተጣለው የጉዞ እገዳ ይገኛል። በትናንትናው ዕለት 46ኛው የአሜሪካ ፕሬዚደንት በመሆን ቃለ መሐላ የፈጸሙት ፕሬዚደንት ጆ ባይደን በዓል ሲመታቸው በተፈጸመ በጥቂት ሰዓታት ውስጥ 17 ፖሊሲዎች ተግባር ላይ እንዲውሉ ፊርማቸውን አኑረዋል። ፕሬዚደንቱ ፊርማቸውን ካኖሩባቸው ፖሊሲዎች መካከል 9 የቀድሞ ፕሬዚደንት ዶናልድ ትራምፕ ውሳኔዎች የተሻሩባቸው ናቸው። በዚህም የተሰናባች ፕሬዚዳንትነትን ፖሊሲዎችና ውሳኔዎችን በመቀልበስ አሜሪካ የጆ ባይደን ያክል ፈጣን እርምጃ የወሰደ መሪ ከዚህ ቀደም እንዳልነበራት ሲኤንኤን ዘግቧል። ስራዬን ለመጀመር ከዛሬ የተሻለ ቀን የለም ያሉት ፕሬዚደንቱ ለአሜሪካ ሕዝብ የገባሁትን ቃል በመጠበቅ ጀምራለሁ ሲሉ ፊርማቸውን ባኖሩበት ወቅት ለሪፖርተሮች ተናግረዋል። ባይደን ከሻሯቸው የትራምፕ ፖሊሲዎች መካከል የኮሮና ቫይረስ፣ የድንበር ግድብ፣ ሙስሊም የሚበዛባቸው 7 ሀገራት የሚደረግ የጉዞ እገዳን የሚቀለብሱና የአየር ንብረት ጉዳይ ይገኙበታል። ፕሬዚደንቱ ፊርማቸውን የጀመሩት ከ400,000 በላይ አሜሪካውያንን ህይወት የቀጠፈውን የኮሮና ቫይረስ ለመከላከል ማስክ ማድረግን በሚያስገድደው ፖሊሲያቸው ነው። ከኮሮና ቫይረስ ጋር በተያያዘ ዝቅተኛ ትኩረት ከፍተኛ ትችትን ያስተናገዱት የቀድሞ ፕሬዝዳንት ትራምፕ ቫይረሱን በተደጋጋሚ ሲያጣጥሉት መደመጣቸው ይታወቃል። አዲሱ ፕሬዝዳንት ሁሉም አሜሪካውያን ለመቶ ቀናት ማክስ እንዲያደርጉ ጠይቀዋል። በፌዴራል መስሪያ ቤቶች ሁሉ ማክስ ማድረግ ግዴታ ሲሆን ሁሉም ግዛቶችና የትኛውም እርከን አስተዳደሮች ተመሳሳይ እርምጃ እንዲወስዱም ታዘዋል። አሜሪካ በዓለም ጤና ድርጅት እንድትቀጥልም ባይደን የወሰኑ ሲሆን ዶክተር አንቶኒዮ ፋውቺ በድርጅቱ የአሜሪካ ልዑክ መሪ እንዲሆኑም ሰይመዋል።
የአየር ንብረት ለውጥን በተመለከተ አሜሪካን ወደ ፓሪሱ የአየር ንብረት ስምምነት እንድትመለስ ፕሬዚደንት ባይደን ወስነዋል። ሙስሊም በሚበዛባቸው 7 ሀገራት ላይ ትራምፕ የጣሉትን የጉዞ እገዳ የቀለበሱት ባይደን በአሜሪካና ሜክሲኮ ድንበር ላይ የሚታጠረው አጥር ጉዳይ እንዲቆም አዘዋል። በዛሬው የመጀመሪያው ሙሉ የስልጣን ቀናቸው በኮሮና ቫይረስ ላይ ትኩረት ያደረጉ ተግባራትን ሲያከናውኑ እንደሚውሉም የሚጠበቁት ፕሬዚደንት ባይደን በነገው ዕለት ደግሞ ኢኮኖሚያዊ ጉዳዮች ላይ በማተኮር ውሳኔዎችን ያስተላልፋሉ ተብሎም ይጠበቃል። በሀገር ውስጥ መረጃችን የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል ሙሐመድ ተሰማም 2 የጁንታው ከፍተኛ አመራሮች እጃቸውን መስጠታቸውን አረጋገጡ። በትናንትናው ዕለት ለመከላከያ ሰራዊታችንና ለፌደራል ፖሊስ እጃቸውን የሰጡት ሜጀር ጀነራል መሐመድ ኢሻ ዘይኑና ብርጋዴር ጀነራል ሙኑጌታ በርሄ ናቸው። ሜጀር ጀነራል መሐመድ ኢሻ ዘይኑ ቀደም ብሎ የምዕራብ እዝ ምክትል አዛዥ ለኦፕሬሽን እየነበረ ከዛም በዘመቻ ዋና መምሪያ ኃላፊ ሆኖ ሲሰራም በጡረታ በክብር ተሰናብቷል። በኋላም ጁንታውን ተቀላቅሎ ኃይሉን ሲመራና ሲያዋጋ ቆይቷል። መቀሌ ሲያዝም ወደ ጫካ ሸሽቶ አሁን በተደረገው አሰሳም በሰላማዊ መንገድ እጁን ለሰራዊታችን ሰጥቷል። ብርጋዴር ጀነራል ሙሉጌታ በርሄም በምስራቅ እዝ የእዙ ኮማንድ ሆኖ ሲሰራ በጡረታ ቢገለልም መቀሌ በመሄድ ከጁንታው ጋር ተቀላቅሎ እስከ መጨረሻው ድረስ አመራር ሲሰጥ ቆይቶም አሁን እጁን ለሰራዊታችን ሰጥቷል። ሜጀር ጀነራል መሐመድ በወቅታዊ የሰራዊታችን ስምሪት የተገኙ ድሎችን በዘረዘሩበት መግለጫቸው በአሁኑ ሰዓት በርካታ የጽንፈኛው ቡድን ሚሊሻ፣ ልዩ ኃይልና የፖሊስ አባላት የነበሩ እጃቸውን በመስጠት ላይ ይገኛሉ። በአግባቡ ህጋዊ ከለላ እየተሰጣቸው ወደ ህብረተሰቡ ለመቀላቀልም በዝግጅት ላይ ይገኛሉ። ቀሪዎችም ጁንታው በማይወክላቸው ጦርነት ውስጥ የሚማግዳቸው ኃይሎች ይህንን እድል ተጠቅመው እጃቸውን ለመስጠት ፍላጎት ካሳዩም አሁንም በሩ ክፍት መሆኑን አረጋግጠዋል። ሰራዊታችን ወንጀለኞችን የማሰስና የማደኑን ተግባር አጠናክሮ እየቀጠለ ሲሆን በየጊዜው ቦታ እየቀያየሩ ከሚደበቁበት ዋሻ ውስጥ እየተለቀሙ በቁጥጥር ስር እስኪውሉ ድረስ አደኑ ተጠናክሮ ይቀጥላልም ብለዋል። ክቡራን አድማጮቻችን ለሰዓቱ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻናላችንን ሰብስክራይብ በማድረግ የደውል ምልክቷን ተጭነው አዳዲስ መረጃ እንዲደርሱ ያድርጉም።